ሰላም እንደምናላችሁ። ስሜ ምህረት ይባላል እና ዛሬ ለወያያችሁ ወይም ለአዋራችሁ ፈልገው ስለ እግዚአብሔር አባትነት ነው። ለልቤ በጣም ቅርብ የሆነ ርዕስ ነው ይሄና ለተለያዩ ሰዎች ይሄንን ስታዩ ተለያየ ቦታ ተለያየ የህይወት ደጽታ ላይ ያለ ሰዎች እንደሆናችሁ ይገባኛል እና የእግዚአብሔር አባትነት ምን ማለት እንደሆነ እና እግዚአብሔር አባትነት ለማን እንደሆነ ነው ለወያያችሁ ፈልጉት። እግዚአብሔር የሚወደው አባት ነኝ የሚለው ቀበላቸዋለሁ የሚለው ሁላችንም ነው። ጥሩ የሚሰሩትን ሰዎች አይደለም፣ መጥፎ የሚሰሩትን መርጦ አባት ሊሆንላቸው አይደለም፣ ሁሉንም ነው። ይህንን ስል ዓለማዊ እዚህ አባት ይኑረን አይኑረን፣ አባታችን ይለፍ አይለፍ፣ አባታችን እንወጣው አንወጣው፣ እያወጣነው አባታችን እኛን ያልተቀበለን ሰዎች ብንሆን ባንሆን፣ ማንኛችንም የትም ቦታ ህይወት ላይ ብንሆን አባት እንዳለን ሙሉ በሙሉ ጥሯችንን መጥፏችንን ምንም እኛ ከምናውቀው በላይ የኛን የሚረዳንና የሚያጠን እንደዛም ሆኖ ግን ፍቅርን በሚደልጽ መሰረት ፍቅርን ራሱን ሆኖ የሚወድ አባት አለን። ይሄንን ላስተዋውሳችሁ ነው የፈለኩት። የሚወደን አባት አለን ስንል ከየትም የመጣን አይደለንም ማለት ነው። ምን እኛ ቤታችን የምንለው የሚወደን አባት አለን የምንለው እዚህ ነኝ እኔ የመጣሁት ከዚህ ነው ቦታ ይሄ ነው የምንልበት ቦታ አለን ማለት ነው። አይቶም ይንከባከበን የሚያስፈልገንን የሚያሟላልን በሚያስፈልገን ጊዜ ላይ ምክርን የሚሰጠን ጥፋትና ጠፋ በፍቅር እጅ የሚያስተካክለን የሚመልሰን የሚወደን ከሁሉም ባለፈ ሙሉ በሙሉ አውቆ ሆኖም ግን የተለያየ ሰው በዓለም ላይ ለፍቅር የምትገቡ አይደላችሁም አትበቁም ልክ አይደለም በሚል ጊዜ ነው እኔ አይቼ ወዳችኋለሁ መርጣችኋለሁ የሚል አባት እንዳለን ነው እና እሱን ላስታወሳችሁ የፈለግኩበት እሱን ነጥብ እንድና ላነሳበት የፈለግኩበት ምክንያት ምንድን ነው? በህይወታችን ከተለያዩ ቦታዎች ላይ ከተለያዩ በተለያዩ ስራዎች የተወሰነ ተቀባይነት እንድናገኝ ልንሞክር እንችላለን እና ግን ማንኛውም ነገር በምንሰራ ጊዜ ማንኛውም ውሳኔ በምንወስን ጊዜ ይህንን ነገር ብናስታውስ ጥሩ ነው ብዬ አስባለሁ። ምን ያህል ወደደ የሚለውን ጥያቄ ስንጠይቅ የራሱን ልጅ የሚወደውን ልጁን ከኛ ጋር ግንኙነት እንዲኖረው ለእኛ አባት መሆን ይችላል አባትነቱን መቀበል እንድንችል ሲል ለእኛ ሲል እንዲሞት ፈቅዶ እንዲሆን አድርጓል። ከሞትም ባለፈ በሚያሳድድና በሚያም መንገድ ለእኛ ጋር ግንኙነት ለመፍጠር ሲል ልጁ እንዲሞት አድርጓል እና ይህን ያህል ጥሩና መጥፏችንን እያወቀ ተቀብሎን የሚወደን አባት አለን እና እሱን በምናስታውስ ጊዜ እዚህ በዓለም ላይ ላሉን አባቶች ቢኖሩም ባይኖሩም ለእነሱም የተለቀ ጸጋ ይኖረናል። ምክንያቱም ለእነሱም እሱ አባታቸው ነው። ጥሩ ቢሆኑልን ከየት አምሳያ እንደሆኑ እንድናቅ ይረዳናል። ለእኛ ባይኖሩልን ባይገኙ ወይም ደግሞ ኖረው ደግሞ ባይቀበሉን ከአባትነት ቦታቸውን ይሰጡናል ብለን የምንገምተውን ሳይሰጡን ቢቀሩ ለእነሱ ጸጋ ኖሩን ግን እናንተም ባትኖሩ እናንተ ብትኖሩ ሰየው እናንተ ባትኖሩ ግን የእውነት ላይንቀሳቀስ የሚችል የሚወድና የሚቀበለን አባት እንዳለን አይቶን መቼም ሊተወን የማይችል መቼም ዋጋ ቢስ ሊለን የማይል ቃሉን የማያጥፍ አባት እንዳለን ነው ላስታውሳችሁ የፈለግኩት።